ጊዜ ከሰሞኑ ያው ስንዴውም ቢሆንም ዝናጭሮ ነው የቀረው ነው ምንም የቀረ ነገር የለም። አሁን የመጨረሻ ያው እንግዲህ ነዷ ግዞ የሚባል ነገር አለ። ነዷ እያጋዝ ነው። በጣም የሚገርም አከራረው ነበር የከረም ነው። በጣም ይቺ ደግሞ በጣም ተዋት ፍቅር የሆነ ይሊነች ረበስማ ፍቅሯ እና ያው ነዷችን እዛ ማዶ ላይ የሚታየው ቤት ነው የምናግዘው። የኢትፍ ክምር ነው የኢትፍ ክምር የድከን ነው ድንከን ይባላል እንግዲህ ጤፉን አጫጭተን የደከን ነው ድንከን ነው። ይህም አንዱ ጀለስ ካ እያሰረ ነው። በነገራችን ላይ በጣም የሚገራርም ጤፍ ነው። በጣም ያው እንግዲህ ተሸክሞ እየሄደ ነው። እዛች ቀጭኗ ቤት አምባ ውስጥ ነው። ያው ስራን በተግባር ላሳያቸው ብዬ ነው። ምን እናንተ አንዳንዴ ካላያችሁ ስለማታምኑ አሸክምሽ ካጨደ ሰበሰብ ብሏል። እንግዲህ ያው እየሰበሰቡ ነው እየሰበሰብን ነው። ይሄን ኢትዮፍ መጣል አረ በዛ እንደው እንዴ ነው ነገሩ እዚህ ጋር እ እዚህ ስለነበርኩና ሰሞኑን የጠፋሁት እንግዲህ ለዛ ነው። በጣም ያው ስራ ላይ ነበርኩ ለማለት ነው። ደህና ሁሹ። ልሻከም እስኪ ደግሞ ትንሽ ላክስ። ይበቃቸዋል ይህን ያክል ካሳየኋቸው። በነገራችን ላይ የሰሞኑ የስንዴ አጨዳችንና የስንዴ ሸክም ፕሮግራማችን ላይ ባሳያችሁ የሚገርም ነበር። ያው ስልኬ ባትሪ ዘግቶ ነው አጋጣሚ። የዛሬ መጨረሻ ቀን የጤፍ አጨዳ ነበረ። ያው ጤፉን በዚህ መልኩ ታጭዶ ተጠናቋል።